الحمد لله له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد وعلى آله وصحابته الطيبين الطاهرين. أما بعد، إخوة الإيمان والإسلام، رسول الله محمد أبو داود وزجوت حديث من الآل، وإن هذه الملة ستفترق على 73 فرقة، 72 في النار وواحدة في الجنة، وهي الجماعة. وإن هذه الملة ستفترق على 73 فرقة، وده سباسوس بدن يمكها فلبس جزي متل 72 في النار، وده سباسوس تكها فلنا كسباسوس تسباه لك يمي أمن تمنت وده أسات يمي مرأ أمنة نوال، وواحدة في الجنة عند أجن أمنتها وده جنة يمي مرأ أمنة نوالنا، وهي الجماعة الصم جماعة نتال. بل إلى حديث جماعات يميلوا في الترقم ما أنا عليه وأصحابي أن الناس صحبتوا تجلى نبتن يتكتل نوال نبي أجن يميلوت أخوة الإيمان. نبي أجن صلى الله عليه وسلم يالوت نقر بمولو أولتنا يا الله ملكتن يأكالو التبين من نقر إلم مولو بمولو يالوت نقر يكستل مكنياتهم الله بقرآن وما ينطق عن الهوى إن هو إلا وحي يوحى كلب ولدته أين نجر مالن الله نبي مالس إن هو إلا وحي يوحى وحي ورد الله بيوننجي محمد كلب ولدته أين نجر مالن يا الله ملك تنيا محمد رسول الله محمد كلب ولدته أين نجر منا يا لوث نجر بمول ولثنا ونا يتمنكثننا يالوث نجر بجزياتشن تكسته اسلمنا يمكافر بجزيمة تعالى يأينو بجزياتشن من يأكل باسلمنا شن تكفافر مالته سبحان الله على أي حال ولا شن من دمنا وكو اسلمنا ببزوينة من قد تكفافر وهابية يمبال إخوانية خوارج معتزلة شيعة تحريرية للوث يمن تبدن وتشمال زرو باوم ساعات ندوال نجنت بدو سواتشن باسلم الناسم ودا قدا لي يكتت يالو بودن اتاوك انا ويوهابية وش بودن نو كان نس بوها لدقمو النسو قار تياجنت يالاتشو بودنوش عالو النزي بودنوش بالتاوك منقد حقراتش اللي يقبولو بالتاوك منقد حافشالي يتسراتشو نو بدو سو لبس ايلاتشو عالتنو إخوة الإيمان يمي قرمو هقراتشن هافشالي بلتاوه كمنقد أندان سوتش إخوانية يمي ببالو أمانيوشن تحريرية يمي ببالو أمانيوشن شيعة يمي ببالو بودنوش ينزهم بودن أمنت ساستول الناس سيتنقك يزوتان سبحان الله أندان بوشن عند حديث أدرقو عند قصة أدرقو إننا قرمتان ساستبوت مالتهم سبحان الله بيستولوا هي عقيدة يمانو بلو ترقاكتو بما لكتو ياك اسمنا وجعلوا بدنوك باسمنا دعوة تري سريالوا بدنوك ابنتهم يا قيمتك على الحال إن شاء الله تعالى أمه قدر ان ديقبا أمه ان ديتبك تنكاكي ونمدقمو تحذير مادرك ما تنكاك قديتانا ونا إن شاء الله تعالى سليا ان ود من النت بزرزرنا يلا على أي حلقن بزاري درساشن ندوان نينت كوهابية بوهالا لأمة أسفر يونو بودن إخوانية همي بال بودن ألا بهاقراش اللي تسراش طول بهاقراش اللي بزو وهابية تبية ويازت بودن نو إيه إخوانية همي بالو منقر من دن نو إخوانية همي بالو بودن من دن نو لببالو إخوة الإيمان كلهم لب بلو يسمع حقيقة تنكاكي يمياسبل لكو نقرنو بزوسو سياسبو يهيازو نقرسلو نمارسو إخواني يمي ببالو قدن ماريو سيد قطب ببال سلا سيد قطب الناس سلا إخواني يا باجر فنما نكت إن من أخطر ما يهدد الأمة في هذا الزمن فرقة تتستر تحت ستار الدين وتنشر الفساد والضلال بين المسلمين بيزياتشن أما وشن يعني لهم أسكي كونه بدن وش مكاكل كبأسلم الناس فان تشفنا بمسلم وش مكاكل تمتن النا فسادن أي رجتش جالش بدنا اللج
እሷም እንደገለጽናት እኽዋንያ ናት። ከዚህም መጠንቀቅ ግዴታ ነው። የእነዚህም ቡድን ጥመት ግልጽ ማድረግ ግዴታ ነው። ከመንገድ ያፈነገጡ መሆናቸውን ግልጽ ማድረግ ማውጣት መናገር ግዴታ ነው። ምክንያቱም አላህ በቁርአን የነቢዩ እመቶችን ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ብሏቸዋልና ኸይር ኡማ ብሎ ጠራቸው። ከኡማዎች ሁሉ በላጩ ለምንድነው በላጭ ብሎ የጠራቸው? አላህ ጥሩ ኡማ ብሎ የጠራቸው ተእምሩነ ቢልማዕሩፊ ወተንሃውነ ዓኒል ሙንከር፣ በጥሩ ስለምታዙና ከመጥፎ ነገር ስለምትከለክሉ። አላይ ሓል አላህ በቁርአን ባለው ነገር ለመስራት ያክል ኢንሻአላህ ስለ ኢኽዋንያህ ባጭሩ ስንጀምር የኢኽዋንያህ መሪ ሰይድ ቁጥብ ይባላል። ሰይድ ቁጥብ ምናልባት አንዳንዶቻችን የዚህ ሰው መጽሐፍ ተተርጉሞ ቤታችን ተቀምጦ ይሆናል። ሁላችንም እናስተውል። ባልታወቀ መንገድ የተሰራጨ ነገር ስለሆነ ብዙ ጊዜ ግን የዚህ እምነት አማኞች ነን የሚሉ በፊት የሙሐመድ አብዱል ወሃብ ተከታዮች ነን ሲሉ የነበሩ ናቸው። እያየን ነው። በሀገራችን ላይ ወሃቢያዎች ተከፋፍለዋል። ታውቃላችሁ ለምን እንደተከፋፈሉ? ከፊሎቹ ትንሽ ከሙሐመድ አብዱል ወሃብ አፈንግጠው ወደ ሰይድ ቁጥብ ስለተሸጋገሩ ነው። ልብ እንመል ኢኽወተል ኢማን ወልኢስላም። ወቢሰበብ ፈታዋ ሰይድ ቁጥብ ሰይድ ቁጥብ የሚባለው ሰው በእሱ ፈታዋ ምክንያት፣ እሱ በሚያስተምራቸው ትምህርቶች ምክንያት፣ እሱ ባሰራጫቸው መጽሐፎች ምክንያት እስተሐለ ከሲሩ ሚን አትባዒሂ ዲማአ ናስ፣ በጣም ብዙ ሰዎች የሰዎችን ደም ሐላል ነው ማለት ጀመሩ። ብዙ ሰዎች የኡማው ደም ሐላል ነው፣ ኡማውን መግደል ይበቃል ማለት ተጀመረ። ወቀተሉ ኸልቀን ከሲራን ፊ ቢላድ ልሙስሊሚን፣ በሙስሊሞች ሀገር ላይም ብዙ ሰዎች ተገደሉ። ሐላል ነው ተብሎ እሱ በሚሰጣቸው ፈታዋዎች ምክንያት ማለት ነው። ከማ ተሻዱ ዓለይህም አዕማልሁም ፊ ሚስራ ወልጀዛኢራ ወሺሻና ወገይሪሃ ሚን ቢላድ ልሙስሊሚን። ለዚህም ምስክር የሚሆነው ግብፅ ላይ ጀዚረቱል ዓረቢያ በአረብ ሀገሮች ላይ ሺሻንና በመሳሰሉ የሙስሊም ሀገራት ላይ የሚከሰቱ ሽብሮች ናቸው። ለዚህ መንስኤ እንደ ዋናኝነት ከውሃብያ በኋላ የኢኽዋንያዎች ነው። ምክንያቱም ሰይድ ቁጥብ የሚሰጣቸው ፈትዋዎች፣ ትምህርቶች ለኡማው አስጊ ስለሆኑ፣ ወደዚህ የሚመሩ ስለሆኑ። ሱብሓነላህ። ልብ በሉ ኢኽወተል ኢማን፣ ወሰይድ ቁጥብ ሃዛ ለም የስቢቅ ለሁ አንጀዛ በይነ የደይ ልዑለማ ልተዓሉም። የሚገርመው ደግሞ የሰይድ ቁጥብ የሚባለው አንድ ቀን እንኳን ዓይልምን ልማር ብሎ ዝክ ብሎ ከዑለማዎች ኪታብ ይዞ ቀርቶ አያውቅም። ለዓይልም ቦታ ሰጥቶ አያውቅም። ለዓይልም ጊዜ ሰጥቶ አያውቅም። ለመማር አልተቀመጠም። ወላ ቀራ ዓለይህም ከአንድም ሼኽ እንኳን አልቀራም። ሱብሓነላህ። ከአንድ ሼኽ እንኳን ዓይልምን አልተማረም። ወላ ሸመ ራኢሐተ ልዓይልም የዓይልምን ሽታ እንኳን አላሸተተም። ሰይድ ቁጥብ የሚባለው ሙጀድድ የሚባለው ወልይ የሚባለው ተቅይ የሚባለው ሰው የዓይልም ሽታ እንኳን አላሸተተም። ካነ ፊ አወል አምሪህ ሶሐፊየ ማሪክሲያ። ማሪክሲያ የሚባል ፈረንሳይ አካባቢ እንደነሱ ጋዜጠኞች ናቸው። ከነሱ ጋር አብሮ እሱም ጋዜጠኛ ነበር። በመጀመሪያ አካባቢ ጋዜጠኛ ነው ሰው። እንዲያውም እነሱ ጋር የተሰበሰበ ያልሆኑ ነገራቶችን ይጽፍ ነበር፣ ይደርስ ነበር፣ ደራሲ ነበር። እንዲያውም ብዙ ጊዜ የሚደርሳቸው ድርሰቶች ስለ ገንዘብ፣ ስለ ሴቶች የመሳሰሉት ነው። አላይ ሓል ثم انخرط بعد ذلك ከዚያ ይህ ሰው ጋዜጠኝነቱ ሰለቸው መሰለኝ ሒዝቡል ኢኽዋን ወደሚባሉት ሰዎች ተቀላቀለ። እነዚህ ሒዝቡል ኢኽዋን የሚባሉት በመሰረቱ ጥሩ ነበሩ። የተሰባሰቡት እስልምናን ለማስፋትና እስልምናን ለማጠናከር ነበር። ነገር ግን ይህ ሰው ተቀላቀለባቸው። ፈሰደሩሁ እሱንም አስቀደሙት። ዓሊም አይደለም ጋዜጠኛ ስለሆነ ምላስ አለው ብለው መሰለኝ አስቀደሙት፣ መሪያቸው አደረጉት። ያኒ መሪነትን ሰጡት፣ ወዚፋ ሰጡት፣ ውክልና ሰጡት በአንዳንድ ስራዎች ላይ። ፈአቅደመ ዓለ ተአሊፍ ፈዘለ ወጠለ። ሱብሓነላህ። አንዳንድ ሰው ያለ ደረጃው ከፍ ከፍ ሲደረግ ችግር ነውና ነቢያችን በሐዲስ እንዳሉት አንድ ሰው ሲያሞግሳችሁ አፍ ባፈረችሁት አፈር በተኑበት ፊቱ ላይ ይላል። ምክንያቱም ነፍስያ ወያልሆነ ቦታ ትመራለችና ብዙ ጊዜ ማለት ነው። ይህ ሰውም ከፍ ከፍ ሲያደርጉትና
ተቀዳሚ አሚር መሪ ሲያደርጉት فأقدم على التأليف فزل وضل منم سايمر اني اسمنا كتابوتين صحافيني مالت جمرا حديثوتين صحافيني يالا مدرس جمرا حديثوتين فزل وضل اندوم منم شريعانا قسلما وتماتو جمرا تماتو جمرا كمنجر ما فنجتو جمرا يبلت جمرا مكنياتو ماري عدرو يزو تعلمنا بس اسلام يمرو اوقات سلايلو كراسو የሚመነጭለት ነገር እየተናገረ ወይም ደግሞ ያሰበ ስለሚጽፍ ማለት ነው። ወመን وقف على كتبه اخوه الايمان يزين سو كتابه بهون ساعات لب بلا بنملكت وكان من اهل الفهم والتمييز يفهم ان يتميز بعد بيت كهنا وجدها محشوه من الفتاوى سويو علم يتمارك هنا سلاديني توسن اوقات قالو يالو كهنا من ياكل ما انزل الله بها من سلطان الله تبارك وتعالى ባላወረደው ሸሪዓ የፈረደ እንደሆነ ግልጽ ይሆንለታል። አንድ ሰው ፈህም ኑሮት ስለ ዒልም ወቀት ኑሮት ችሎታው ኑሮት የዚህን ሰው kitab የሚመለከት ምን ያክል جاهል እንደሆነና ምን ያክል ሸሪዓን ለማበላሸት የመጣ ሰው እንደሆነ ያውቃል። ነገር ግን ስለ ዒልም ወቀቱ ካለው ነው። ነገር ግን ወቀቱ ከሌለው እንዴት አድርጎ ያውቃል? የሚያውቀው ነገር የለም። ለዚህ ነው ብዙ ጊዜ ዑለማዎች ዒልምን ከመጽሐፍ አትሰሉ የሚሉት። አይልመን ከመጽሐፍ አትሰሩ የሚሉት ምክንያቱም ሰውየው የሚያውቁ ነገር የለምና ሳይያስበው ያልሆነ ነገር ይዛል። አንዳንድ ሰዎች አይልመን ከመጽሐፍ አትሰሩ ስትሏቸው ምን ይላሉ? ምን ችግር አለው? እኔ ከመጽሐፉ ልሰድ ጥሩ ጥሩ ነገሩን እይዝና መጥፎ መጥፎ ነገሩን እተዋለሁ ይላሉ። ሱብሃንአላህ ጥሩ ጥሩ ነገርን የሚያስ ችሎታ ካለው መጥፎ መጥፎ ነገራቶችን የመለየት ችሎታ ካለው ታዲያ ለምን ያነባል? ዓሊም አይደለም? የሚያነበው ለመማር አይደለም? ለመማር ከሆነ ታዲያ ለምን አዋቂ ነኝ ብሎ እንትን ይላል? ሱብሃንአላህ ዙሩ ዙሩ ኢሳው kitabዎችን በዚህ መልኩ አሰራጅቷል። وهي وعلم انها تنادي بجهله كتابه بمولو دغمو بدين اوقات لاي بشريعه اوقات لاي منم عينت اوقات اندليلو بوتا اندليلو يمسكرالو كله وهي كثيره كتابه دغمو بتام بزو ناتشو نذكر بعض منها انداندوچن ان شاء الله انتكسالن يتناغراچو نغيغروچن انداندوچن تكسالن فمن ذلك كتناغراچو نغيغروچ مكاكل انه يسو سيد قطب ميبالو يا اخواني يا شمالي بسم الله بالريشه المعجزه الله يدرو الاباب لو يتروال الله اكو يدرو الابان ميلال الله يطبقن نببالو اذي لا عندو شاشين غرالي غوان يشلال قلدب لمسلن يمسلن يشلال يا حقيقه تصير الفني في القران بتبالو مصحف لا يسكمتون انديون بزو بوتاوش لا يسكمتوتال جز 175 لاي እንደዚህም ደግሞ 204ኛው ገጽ ላይ እንደዚህም ዝላል ቁርአን በተባለ መጽሐፍ ላይም እንደዚሁ ከ12 ገጽ እስከ 18 ባለው ይሄ ነገር አለ። አላህን ይድሩ ላብሉ ይተራዋል ሱብሃንአላህ። እንዴ ሲባሉ አይ ይቀይራሉ መንገድ አይ እኮ የምንለው ይሄን ለማለት ነው ይላሉ። ያኒ ባልሆነ መንገድ ይገባሉ። የሚገርመው ኢኽወተል ኢማን ወልኢስላም አንድ ሙስሊም አቂዳ ወተክሊ ሆነ ሙስሊም ከነዚህ መካከል አንዱን በመንገድ ያለፈ ሳለ ምን አለው? አንተ ዶሮ አለው። ያዲክ ብሎ ጠራው ዶሮ ብሎ ጠራው። ከዚያ የነዚህ አማኞች የሆነው ተቆጣ ተናደደና ለምንድን ነው ዶሮ ብለህ የምትጠራኝ? እኔ እኮ ስም አለኝ አለው። አሁንም ደግሞ ዶሮ አለው ተናደደ። እንዴ ዶሮ ትለኛለህ ብሎ ሊማታ መጣ። ከዚያ ምን አለው? ተመለከስካለው እናንተን ዶሮ ብለን ስንጠራችሁ ወይም ደግሞ አንተን ድሮ በየስጠራ ተናደድክ ንዴትህ ገነፈለ። አላህን ግን ጌታችሁን ግን ይድሩ ላባ ስትሉት ምንም አይመስላችሁም ብሎ መለሰለት ሱብሃንአላህ። እልክ እንደው አብያዎች ማለት ነው። ለምሳሌ አንድ ሰው ከነሱ መካከል አንተኩ ሁለት ጆሮ አለህ ረጃጅም ይሆኑ እንዳህያ ሁለት ጆሮ አለህ ግን ያአያን ጆሮ አይመስልም ብትሉት አራት እግር አለህ ግን ያአህያ እግር አይመስልም ብትሉት እንደ አህያ ጅራት አለ ግን አህያናት መስልም እንደዚሁም ደግሞ እንደ አህያ አፍ ወደፊት ያለ ነው ግን አህያናት መስልም ብትሉት ያብዳል የማይሆን ነገር ነው። ጌታቸውን ግን አላህን ከአሽ በላይ ነው ግን እኛ ላይ መስልም ይላል ሱብሃንአላህ። እነሱ ሲሰደው የሚናደዱበት ነገር
በጌታችን ይገልጻል። አህያ እኮ ፍጡር ናት። በአህያ ባህሪ መገለጻቸውና ግን እሷ ናት መስሎ መባላቸው ለነሱ ትልቅ ስድብ ነው። ታዲያ እንዴት ነው እኛ ደካም በደካሞች ባህሪያት አላህ የሚገለጸው? አላሁ ተዓላ ለይሰ ከሚስሊሂ ሸይ፣ አላህ ፍጡራን የሚመስል ጌታ አይደለም። ዞሮ ዞሮ ኢኽዋንያዎችና ወሃቢያዎች ተመሳሳይ ናቸው። አላይ ሀል ኢኽወተል ኢማን፣ ምናልባት ይህ አቂዳ እስካሁን ግልጽ ላያደርጉት ይችላሉ፣ እስካሁን ላይናገሩበት ይችላሉ። በሀገራችን ላይ የመጡት ማለት ነው። ለወደፊት ግን የሚናገሩበት ጊዜ ነው። ቀስ በቀስ ላድሪ የት እንደምንደርስ። እኛ ያለንበት ጊዜ አስፈሪ ነው። ሱብሓነላህ፣ እኛ ዘላም ላይ ያለን፣ ጨለማ ላይ ያለን። በአሁኑ ሰዓት የአህል ሱናዎችን አቂዳ የአህል ሱናዎችን ምሽግ ተቆናጠን ይዘን ካልቀጠልን በስተቀር ከባድ ነው። ሐቂቀተን ኢኽወተል ኢማን ወልኢስላም፣ አደራ በአህል ሱና ላይ ጸንተን ልንቀጥል ይገባል። አህል ሱናን ይዘን እነሱን ተቆናጠን ሳንለቅ እነሱ የሚሄዱበትን መስመር ይዘን እንድንከተል አስታውሳለሁ። ወኢላ ከእነሱ የምንርቅ ከሆነ ከእነሱ የምናፈነግድ ከሆነ እያየነው ነው። ብዙ ሰው ሳያስቡ ገደል እየገባ ነው። እንዲሁም መነዳት እንደ ከብት ሱብሓነላህ። አላህ በቁርአን ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል። እሱ በዒባዳ ሊያዘን ነው፣ እሱ እንድንገዛ ሊያዘን ዘንድ ነው አላሁ ተዓላ የፈጠረ። ስለዚህ እንዲሁ ልንነዳ አይገባ ማለት ነው። ኢኽወተል ኢማን ወልኢስላም፣ አላይ ሀል ይህ ሰው ይህን ይላል። አላህን ሪሻ ክንፍ የድሮ ላባ ነው ይለዋል። እንደገና ወይሰሚላህ ቢል አቅል፣ አላህን አቅል ብሎ ይጠራዋል። አላህ እኮ አእምሮ ነው ብሎ ጠራው። አላህን ሱብሓነላህ። አእምሮ የሰው ልጅ አረድ ነው፣ ከሰው ልጅ ባህሪያት መካከል ነው የሰው ልጅ የሚገለጽባቸው። እንዴት ነው አላህ አእምሮ የሚሆነው? አይገርምም? ኢኽወተል ኢማን፣ አሁን ይህንን ስንሰማ ይሄማ የማይሆን ነገር ነው ልንል እንችላለን፣ የሚል የለም ልንል እንችላለን። ግን በቅርቡ እንሰማለን። የሚገርመው በፊት የነበሩ ዑለማዎቻችን ዋሃብያ የሚባሉ ቡድኖች አሉ፣ ተጠንቀቋቸው፣ እነዚህ ቡድኖች ይመጣሉ፣ አደራ ማንም እነሱ እንዳይከተል ይሉ ነበር፣ ከዛሬ 50 ዓመት በፊት፣ ከዛሬ 100 ዓመት በፊት። ነገር ግን ሰዎች ይስቁባቸዋል። የት ናቸው ቆይ እንደዚህ የምትሉ የምትለፈልፉ? አሁን ግን እያየን ነው ገንፍለው እንዴት እንደመጡ። አሁንም እነዚህ ፊት ለፊት ያሉ ቡድኖች ናቸው፣ እንጠንቀቃቸው። አላይ ሀል ሰይድ ቁጡብ ይህንም በማለት አላህን ይሳደባል። ሰይድ ቁጡብ የሚባለው ሰው አላህን የአላህ ወልይ የአላህ ትቅይ አይደለም፣ አላህን የሚሳደብ ነው። ይሄ ኢልሓድ ነው፣ አላህን መሳደብ ነው። አላህ እኮ በቁርአን ወሊላሂ አልአስማኡ አልሑስና ፈደዑሁ ቢሃ ወዘሩ አለዚነ ዩልሒዱነ ፊ አስማኢህ። ለአላህ መልካም ስሞች አሉት፣ ጥሩ ጥሩ ስሞች አሉት፣ በእነዚያም ጥሩት ነው ያለ አላህ በቁርአን እንጂ አላህን የድሮ ላባ ብለን መጥራት አእምሮ ብለን መጥራት ምን ይባላል? አላህ እኮ ረሕማን ረሒም መሊክ ቅዱስ እያለ የራሱን ስም አስቀምጧል። ስለዚህ ኢኽወተል ኢማን ሰይድ ቁጡብ በዚህ መልኩ አላህን ይጠራል ማለት ነው። ሱማ ኢነ ሰይድ ቁጡብ፣ ሌላው ደግሞ ሰይድ ቁጡብ የቁሉ ማነሱ ምን ይላል? ፈቀድ ርተደት ልበሸርየቱ፣ የሰው ልጅ በሙሉ ከፍሮ አላለም። የሰው ልጅ በሙሉ ሪዳ ላይ ወድቆ አላለም። የሰው ልጅ በሙሉ አፈንግጦ አላለም። ይህ ተመልከቱ፣ ነቢያችን እኮ በሐዲስ ኡመቶቼ በሙሉ በአንድ እንዳይከፍሩ ዱዓ አድርጌ አላህ ተቀብሎኛል ብለዋል። እሱ ግን በሙሉ ከፍረው አላለም። ኢላ ዒባደት ልዒባድ፣ ባሪያዎችን እየተገዙ መንግስቶቻቸውን እየተገዙ ወኢላ ጀውል ልአድያን፣ ሃይማኖቶችን ያኒ ሌሎች ሃይማኖቶች ጋር አብረው እየኖሩ መንግስቶቻቸውን እየተገዙ ከፍረዋል። ተመልከቱ፣ ይህን የሚለው ለምንድነው ታውቃላችሁ? መንግስት በመንግስት አትመሩ፣ ተዋጉና በእስልምና ብቻ ተመሩ እያለ ነው። ተመልከቱ፣ ልብ በሉ። አብረው የሚኖሩ ሃይማኖቶችንም ያኔ አብረው ይኖሩ አይገባም፣ በጎናቸው ሊኖሩ አይገባም፣ ተዋጓቸው እያለ ነው። ለምን እንደሆነ ታውቃላችሁ? ይህን የሚለው እምነታቸው ወይንም መመሪያቸው ሽብር ስለሆነ። እስልምና ግን ሽብር አላስተማረም፣ ነቢያችን ባዘዙት ቁርአን ባዘዘው እንጂ እሱ ባዘዘው አይደለም። ሱብሓነላህ። አሁንም ሲቀጥል ምን አለ? ወነከሱት አላ ኢላሃ ኢለላህ ኡመው ሁሉ ላኢላሃ ኢለላህ ከሚለው አፈንግጧል። ላኢላሃ ኢለላህ የሚለውን እረስቷል አለ። ወኢን ዘለ ፈሪቁ ሚንሃ ዩረድዱ ዐለል መአዚኒ ላኢላሃ ኢለላህ ዱነ አን ዩድሪከ መድሉላሃ።
አንዳንድ ሰዎች አዛን አድራጊንም ብለው አዛን ማድረጊያ ቦታ ቁመው አሽሀዱ አን ላኢላሀ ኢለላህ ቢሉም እንኳን ትርጉሙን አላወቁምና ከፍረዋል ይላል። ልብ በሉ። እንደሱ አባባል በህገ መንግስት መመራት ኩፍር ነው። እንዲያውም ከእነሱ መካከል አንዳንዶች ምን እንደምንገዛውቃላችሁ፣ አንድ ሰው ለምሳሌ መኪና እየነዳ የትራፊክ ቀይ መብራት ከበራ ያንን ህግ ጠብቆ ከቆመ ከፍሯል ይላል። አረንጓዴው ሲበራ ደግሞ ከተንቀሳቀሰ ከፍሯል። እንደዚሁም ደግሞ በመንገድ በሚተላለፍበት ሰዓት ለምሳሌ በዜብራ መስመሮች ካለፈ ከፍሯል ይላል። ምክንያቱም ሸሪዓ ባወረደው ህግ ሳይሆን መንግስቱ ባስቀመጠው ህግ፣ ሰው ባስቀመጠው ህግ እየተመራ ነውና። ምን አይነት አቂዳ ነው? ምን አይነት እስልምና ነው? ለዚህም እንደ ማስረጃ አድርገው የሚያቀርቡት ነገር አለ። አላህ እኮ በቁርአን እኒል ሑክሙ ኢላ ሊላህ ብሏል። ፍርድ ለአላህ እንጂ ማንም ሰው ማፍረድ አይችልምና የተፈረደው ፍርድ ሁሉ ኩፍር ነው፣ ከአላህ ውጭ የተፈረደው ፍርድ ሁሉ ኩፍር ነው ይላሉ። በዚህ አይነት ሁሉም ሰው ከፍሯል ማለት ነው። ሱብሃነላህ። እንደነሱ አባባል ሰውየው መኪና ሲነዳ መኪናውን እንደገለጽኩት ብዙ ጊዜ መኪናዎች ቀኝ መስመራቸውን ይዘው ሄዱ ነው የሚባል፣ እግረኞች ደግሞ ግራ መስመራቸውን። ይህን ከተከተለ ለምሳሌ ይከፍራል። በዚህ አይነት ምን ያክል መክሉቃት ከፍሯል? በዚህ አይነት በዓለማችን ላይ ምን ያህል ሙስሊም ሊኖር ነው? አይገርማችሁም? ኢኽወተል ኢማን ተመልከቱ፣ ተዋቅቶ የኢስላምን ኸሊፋ ያምጣ እያለ ነው። ተመልከቱ የኢኽዋንያዎች መንገድ ቀስ በቀስ ወዴት እንደሚመራ፣ የኢስላምን መንገድ ያምራል። አሁንም ስንቀጥል ተመልከቱ ምን ይላል። ወሚን ضላላት ሰይድ ቁጡብ አነሁ የዝዑሙ አነ ልእስቲጋለ ቢልፊቅህ አነ መጥያዓቱን ልልዑምሪ። አንድ ሰው በአሁኑ ሰዓት ፊቅህ ልማር ብሎ ቁጭ ማለቱ፣ ስለ ሶላት፣ ስለ ጾም፣ ስለ ዘካ፣ ስለ ሐጅ ልማር ብሎ ቁጭ ማለቱ እድሜን ማጥፋት ነው አለ። አዕዙ ቢላህ። ጣለመ ናሱ ፊ ጃሂልየትን ያዕቡዱነ ሑካመሁም። ሰዎች መንግስቶቻቸውን እየተገዙ ነውና ጃሂልያ ላይ ያሉት የጃሂልያ ዘመን አለው። እኛ ያለንበትን ዘመን ብዙ ዑለማዎች ያለበትን ዘመን ሱብሓነላህ፣ የጃሂልያ ዘመን ነውና ሰዎች መንግስቶቻቸውን እየተገዙ ስለሆነ ሰውየው ቁጭ ብሎ ፊቅህ መቅራት አይበቃለትም። እድሜውን እየጨረሰ ነው፣ ምንደውንም እየጨረሰ ነው። አሁን ማድረግ ያለበት ስለ ተውሂድ የተወሰነ ተምሮ ውጊያ መውጣት ነው ያለበት። ዓለምን ተመልከቱ እንዴት ለሽብር እንትን እንደሚሉ ኢኽወተል ኢማን፣ ቦኮ ሐራም የሚባል ቡድን ስም ሰምተን እናውቃለን። የእነዚህ ቡድኖች የስማቸው ማዕና ትርጉም እንደሆነ ታውቃላችሁ? ቦኮ ብሎ ማለት ዓይልም ማለት ነው፣ የዲን እውቀት ብሎ ማለት ነው። ዓይልም ቦኮ ሐራም ሐራም ነው ማለት ነው። ከአፍሪካ ቋንቋዎች መካከል ነው፣ ለአድሪ ምን ሀገር ቋንቋ እንደሆነ ዝሮ ዝሮ ይህ ማለት ነው ትርጉሙ፣ ቦኮ ሐራም ብሎ ማለት ነው። እንደነሱ አባባል በአሁኑ ሰዓት ወጥቶ ሰዎችን መዋጋትና ሰዎች መጨፍጨፍ ካፊሮችን መጨፍጨፍ እንጂ ሁሉም ሰው ካፊር ነው ብሎ ስለሚያስቡት አይለምን ልማር ብሎ ቁጭ ማለት ሐራም ነው እያሉ ነው። አዑዙ ቢላህ። ነቢያችን ጠለቡል ዒልሚ ፈሪደቱን ዓላ ኩሊ ሙስሊም ብለው የዲን እውቀት መማር በሁሉም ሙስሊም ላይ ግዴታ ነው ብለው መማር የለብንም እድሜን መጨረስ ነው። አዑዙ ቢላህ፣ አዑዙ ቢላህ። ዝሮ ዝሮ ሰይድ ቁጡብ በዚህ መልኩ የፊቅህ ትምህርትን ያጣጥላል። በዚህ ግን የነቢያችንን ሐዲት ይጋጫል፣ ጃሂል እንደሆነም ይመሰክርልናል። ነቢያችን በሐዲት ምን ይላሉ? መን ዩሪድ ላሁ ቢሂ ኸይረን ዩፈቅህሁ ፊዲን። አላህ ኸይረን የፈለገለት ሰው በዲን አዋቂ ያደርገዋል አሉና፣ እነመል ዒልሙ ቢተዓሉሚ ዒልም እኮ በመማር ነው። ወልፊቅሁ ቢተፈቁህ የፊቅህ ትምህርትም በመማር ነው አሉ ቡኻሪ በዘገቡት ሐዲስ። ነቢያችን የፊቅህን ትምህርት ተማሩ ብሎ አዘዙ። እሱ ግን እድሜን መጨረስ ነው፣ እድሜን ማሳለፍ ነው፣ አጅርን መጨረስ ነው አለ። አላህ ይጠብቀን። ለዚህ ነው በአሁኑ ሰዓት አልሸባብ ቢባል አይኤስአይኤስ ወይም ደግሞ ዳዕሽ የሚባሉት የመሳሰሉት የሽብር ቡድኖች ማለት ነው ምን ያክል እየተንቀሳቀሱ እያሉ የምናያቸው። ምን እንደሚሏቸው ታውቃላችሁ? ኢኽወተል ኢማን ወጣህ ተዋጋ ከሞት ከጀነት ነህ ይሏቸዋል። ሱብሃንአላህ። ምን ማለት ነው? ይህን በማለት እኮ ለእስልምናችን ትልቅ ጠባሳ መጡ እንጂ ለእስልምናችን የጠቀሙት ነገር የለም። እስልምናችን ይህን አላዘዘም። ኢኽወተል ኢማን እስልምናችንን ለማጠናከር ከፈለግን እስልምናችንን
የበለጠ ቀጥ ለማድረግ ከፈለግን ነቢዩ ባዘዙ ስንሄድ ነው። ከነቢዩ የበለጠ አርአያ የለም። ከነቢዩ የበለጠ መሪ የለም። የእኛ አስተማሪ የእኛ አርአያ ረሱሉላህ ሙሐመድ ናቸው። የእኛ መሪ ነቢዩላህ ሙሐመድ ናቸው። ሰይድ ቁጡብ ወይንም ሙሐመድ ዓብዱልዋሃብ ወይም ደግሞ ኢብኑ ተይሚያ ወይንም ኢብኑ ልቀይም ልጀውዝያ እና የመሳሰሉት አይደሉም። ረሱሉላህ ሙሐመድ ሰለላሁ ዓለይሂ ወሰለም እሳቸው ምንድን ነው ያሉት? አፍደሉ ልአዕማሊ ኢማኑን ቢላሂ ወረሱሊህ፣ ከስራዎች ሁሉ በላጩ በአላህና በመልእክተኛው ማመን ነው አሉ። ከዚያ ጠለቡ ልዕልሚ ፈሪደቱን ዓላ ኩሊ ሙስሊም፣ የዲን እውቀት መማር በሁሉ ሙስሊም ግዴታ ነው አሉ። ዑለማዎችም ከዚህ በመነሳት ምን አሉ? ጠሪቁና ዕልሙን ወዓመል፣ መንገዳችን መማር ማስተማር ነው። ስለዚህ እስልምናችን እንዲጠነክርና ቀጥሎ እንዲቀጥል ከፈለግን ነቢያችን ያስተማሩን አስተምህሮት በቁርአን የመጣውን አስተምህሮት ማስፋፋትና ግልጽ ማድረግ ነው። ይህንን ጠንክሮ መያዝና ሰዎችን ማስያዝ ነው። በዚህ ነው እስልምናችን የሚጠበቀው። እያየን ነው። ሼክ ረሒመሁላህ ሼክ አብዱላህ አልሐረሪ ማለት ነው ተጠየቁ፣ አላህ ይማራቸውና እንዴት ነው በአሁኑ ሰዓት ብዙ ቦታዎች ላይ ሽብር ይከሰታል፣ ያንን ለማጥፋት ምንድነው ማድረግ ያለብን አሉ። ሼክ ምን አሉ? መድኃኒቱን ሲናገሩ አልዕልም አሉ እውቀት ነው፣ የዲን እውቀት መማር ነው አሉ። ሌላ አስተባሉ አልዕልም አሉ እውቀት ነው አሉ። ሌላ አስተባሉ አልዕልም አሉ አሁንም እውቀት ነው አሉ። ሻም ላይ ሉብናን ላይ ምን ያህል ችግር ሲከሰት እንደነበር እናውቃለን። በፊት ማለት ነው። አሁን ግን ዕልም ከመስፋቱ የተነሳ ሽብር የሚባል ጠፍቷል። ሼክ ረሒመሁላህ ተማሪዎቻቸውን ሶሪያ ይግቡና ሶሪያ ላይ ዳዕዋ ይስጡ ተባለ። መንግስቱን ጠየቁት። አልሰማችሁም አላቸው ሼክ አብዱላህ። ሶሪያ በአሁኑ ሰዓት ምን አይነት ሁኔታ ላይ ያለች፣ ምን አይነት ሽብር ላይ ያለች? ዕልም አልገባም። ሰው በዕልም ከተያዘ ሰው በሙሉ አማን ይሆናል፣ እስልምናውም ይጠበቃል፣ ሸሪዓውም ቀጥሎ ይሄዳል። ወኢላ በመሳሪያ ከተባለ ሰሓበቶችን የመሰለ የለ። ሰሓበቶች አስረክበው ሂደዋል። ነቢያችን ደግሞ ሰለላሁ ዓለይሂ ወሰለም ለሰሓበቶች እንዳስተማሯቸው አልጂሃዱ ጂሃዳን ነው። ጂሃድ ሁለት አይነት ጂሃድ ነው፣ የምላስና የመሳሪያ። የመሳሪያው በረሱሉላህ ጊዜ አልፏል። አሁን የምላስ ጂሃድ ነው። የምላስ ብሎ ማለት ባጢሉ ስለሚሰፋ ሙስሊም ነን ባዮች ስለሚሰፉ ሐቅን ይዞ በምላስ ሐቅን ግልጽ ማድረግ ነው። ይህ ነው ጂሃዱ፣ የጊዜያችን ጂሃድ እንጂ በመሳሪያ ይሁን ቢባል የትኛው ትክክለኛ ማኝ እንደሆነ እንኳን መች ይታወቃል? እስልምናችን ከሰባ በላይ ተከፋፍሏል። ስለዚህ ወተል ኢማን አደራ አደራ አደራ፣ ሁሌም በዕልም ላይ እንጠንክር፣ ሁሌም ዕልምን ተቆናጠን እንያዝ፣ ሁሌም በዕልም ላይ እንጽና፣ ሁሌ ትክክለኛ የመርከዝ ወይም ደግሞ የጀማዕየት መሻሪዕ አስተምህሮቶችን እንስማ፣ ዳዕዋዎችን እንስማ። ይህን በያዝን ቁጥር አቅላችን እየተነከረ ይመጣል፣ እኛም የበለጠን እየተነከረ እንመጣለን። አደራ ኢኽወተል ኢማን ዑለማዎች ያሉትን ሁሌም ይዘን ጠሪቁና ዕልም ወዓመል፣ መንገዳችን መማር ማስተማር ነው እንዳሉት። ዕልምን ከወደድን መንገዳችን ጀነት ነው ማለት ነው በአላህ ፍቃድ። ነቢያችን በሐዲስ ብለዋል ሊኩል ሸይእን ጠሪቅ አለ፣ ለሁሉም ነገር መንገድ አለው። ወጠሪቁል ጀነት ልዕልም፣ የጀነት መንገድ ደግሞ ዕልም ነው። ለሁሉም ነገር መንገድ አለ። አንድ ሰው ስራ መስራት ቢፈልግ ያን የፈለገውን ነገር ማድረግ ቢፈልግ መንገድ አለው፣ የሚሄድበት የሚጓዝበት መንገድ። የጀነቱ መንገድ ምንድን ነው አሉ ነቢያችን? አልዕለም የዲን እውቀት ነው አሉ። ቁርአንና ሐዲስን በደንብ አድርገህ ያዝ፣ በደንብ አድርገህ ተማር፣ የጀነት መንገድ ትይዛለህ። እንጂ የጀነት መንገድ ማውራት አይደለም። የጀነት መንገድ እኔ ዳዒኔ ብሎ መጣራት ብቻ አይደለም። ላ አልዕልም አልዕልም አልዕልም። ስለዚህ ኢኽወተል ኢማን አደራ በዕልም ላይ እንድንጸና አደራ እላችኋለሁ። ኢኽወተል ኢማን በአሁኑ ሰዓት ዕልምን የያዘ ነው የሚጠቀመው፣ ዕልምን የያዘ ነው አላህ የሚወደው። ነቢያችን እኮ በሐዲስ ጠቅሰዋል፣ መን ዩሪድ ላሁ ቢሂ ኸይረን ዩፈቅሂሁ ፊዲን፣ አላህ ኸይረን የፈለገለት ሰው በዲን አዋቂ ያደርገዋል ብለዋልና ሁላችንም በዲን ላይ መጠንከር አለብን። ኢኽወተል ኢማን ወልእስላም እንደተመለከት ነው። ፈየተለኸሱ ሚማ መዳ፣ ካየነው ነገር ባጭሩ ጠቅለል ስናደርገው፣ ወስፉ ሰይድ ቁጡብ ሊላህ ቢማ ላ የሊቁ ቢህ፣ ሰይድ ቁጡብ አላህን በማያመችበት ባህሪ መግለጹ፣ እንደዚሁም ከዚህ ውጭ ያሉ ክፍሮች መናገሩ።
وتكفير الأمة الإسلامية جمعا የእስልምና ዑለማዎችን የእስልምና ኡማዎችን በአንድ ላይ ማስከፈሩ ካፊር ናቸው ማለቱ የዚህ ሰው ንግግር መያዝ እንደሌለበት የዚህ ሰው ንግግር ልንተነቀቀው እንደሚገባ እንረዳዋለን። فليحذر من ضلالاته ከዚህ ሰው ጥመትም ሁላችንም መጠበቅ አለብን። ኢኽዋንኛ ከሚባሉ ቡድን መቆጠብ አለብን። ወከፋ حزب الاخوان خزيا كون دين متبوعهم ما وصفنا حزب الاخوان سلنص بزمان تشال ان شاء الله يبلدن ما برر ينسدال زرو زرو كن اهون بالو بتشا ديناچو طمت لي ادغال اندهونه مردات نشلالن الله تعالى بسمان وتتكم يشذرجن واخر دعوانا ان الحمد لله رب العالمين. السلام عليكم ورحمه الله وبركاته.